ተመልካቾቼ እንደምን ዋላችሁ? ዛሬ የማሳያችሁ የሻሜታ መጠጥ አሰራርን ነው። ለሻሜታ መጠጥ አሰራር የሚያስፈልጉትን ነገሮች አቅርቤያለሁ፣ አሳያችኋለሁ። የፈረንጅ እርሾ ወይም ደረቅ እርሾ በሁለቱም ስለሚጠራ ነው ሁለቱን የገለጽኩት ማለት ነው። ኮረሪማ ዱቄት፣ በሶ ዱቄት፣ ጨው፣ ሚጥሚጣ፣ ቀዝቃዛና ንጹህ ውሃ። ይሄ ለመስሪያ ያቀረብኩት ነው እቃ ነው። ውስጡ ቀዝቃዛ ውሃ አለ። ከማመላለስ ብዬ ነው እዚህ ጋር የጨመርኩት ማለት ነው። እና በዚህኛው ውሃ ሰርቼ እጨርሳለሁ። እነዚህ ናቸው። እሺ፣ አሁን ስራውን ከመጀመሪያ በፊት ስለ በሶ ጥቂት ልታውቁ ይገባል ማለት ነው። በሶ በሚፈጭበት ጊዜ ትንሽ ጨውና ኮረሪማ ተጨምሮበት ገብሱ በሶ ላይ የተፈጨ ከሆነ ኮረሪማ አሁን አያስፈልግም። በሶው ግን በዚህ መልኩ ካልተፈጨ ኮረሪማ ዱቄት ወይም የኮረሪማ ቅመም ዱቄት መጨመር ያስፈልጋል። እኔ ግን ይሄ በሶ ጨውና ኮረሪማ ተጨምሮበት ስለተፈጨ ይህንን አልጠቀምም። አሁን እሺ፣ ሚጥሚጣው ቅመም በርከት ያለበት መሆን አለበት። ሚጥሚጣ በምናዘጋጅበት ጊዜ ለማንኛውም ሚጥሚጣ ለሚያስፈልገን ነገር ምግብ ስንሰራ ቅመሙ በርከት ማለቱ በጣም ያሳምራል። ስለዚህ ለዚህ ሻሜታ እዚህ ሚጥሚጣ ውስጥ ያለው ቅመም ጣዕሙን ጥሩ ስለሚያደርገው ሚጥሚጣው ቅመም በዛ ያለበትና ቆንጆ መሆን አለበት ማለት ነው። እና ይሄንን ነው። አሁን ወደ ስራ ነው የምንሄደው። እንግዲህ መጀመሪያ ውሃ ተጨምሯል። ከዛ በኋላ ይሄን አንድ የሻይ ማንኪያ እለዋለሁ። ማንኪያው የሾርባ ስለሆነ ነው ያልሞላሁት። እርሾ መብዛት የለበትም። ባይሆን እንኳን እርሾ አነስ ብሎ ቀስ ብሎ ኩፍ ቢል ይሻላል እና ይሄ በቂው ነው። በመቀጠል ደግሞ ይሄ ኮረሪማ አልጨምርም። ያው ለማሳየት ነው ያቀረብኩላችሁ። የኔ የገብስ በሶ ስላለው ይሄን እተዋለሁ ማለት ነው። የሚቀጥለው ምንድነው? ጨው። ጨው ትንሽ ነው መጨመረው። ጨው በጣም ማስታወቅ የለበትም። ምክንያቱም ሚጥሚጣው ላይ ጨው ስላለ የዛ ለዚህ ለሻሜታው ስለሚጠቅመው ተጠንቅቀን ነው ማድረግ ያለብን። ምክንያቱም ጨው ከበዛ አይጠጣም። እልም ሲል ወይም ደግሞ ሳይታወቅ ማድረግ አለብን። ዞሮም ደግሞ እንደ ፍላጎት ነው መሆን ያለበት። ከዛ በኋላ የምንጨምረው በሶ ነው። የበሶውን ዱቄት ለመጨመር በግምት እንጨምራለን። በአንድ ጊዜ ብዙ አይጨመርም። ምክንያቱም ለምሳሌ በዚህ ምሰራ ከሆነ ሊወፍርብኝና እንደገና ሌላ እቃ ላይ ደግሞ መገለባበጥ ሊያስፈልግ ነው። ስለዚህ በትንሹ ነው የምጀምረው። አማስለዋለሁኝ። የጓጎለ የሚመስል ስላለው ያላስፈላጊ ሻሜታ እንዳልሰራ ማለት ነው። አሁን ይሄ ቀጠን እያለ ነው። ትንሽ አሸት አረግና የሚያስጨምረኝ ከሆነ እጨምራለሁ።
እሺ አሁን ይሄንን አስተካክልና እንገናኛለን። አሁን በደንብ አማስየዋለሁኝ። ትንሽ ጊዜ ወስጃለሁ፣ ምክንያቱም በሶ በቆየ ቁጥር ሊወፍር ይችላል የበሶ ዱቄት እና ያንንም ለመጠበቅ ነው ለማስተካከል እንዲመቸኝ። አሁን ትንሽ ውሃ ጨምራለሁ እያየሁ ተጠንቅቄ። በዚህኛው እጄ አማስልና በዚህ ትንሽ አሁን ትንሽ ጋጎላም አሉ። እነሱንም ታሳቢ በማድረግ ነው ውሃ ስጨምር። እነሱ ኩፍ ብለው ሲፈርሱ ውፍረትና ቅጥነቱን ሊያስተካክሉ ይችላሉ። ይበቃዋል። ይሄ በቂው ነው። ምንድነው ሻሜታ ሲሰራ በ24 ሰዓት ውስጥ ተሰርቶ ከ24 ሰዓት በኋላ ወይም በ24ኛው ሰዓት ላይ የሚጠጣ መጠጥ አይነት ነው። ስለዚህ ትኩስ ትኩሱን ነው የሚሰራው ማለት ነው። በየቀኑ ነው የሚሰራው ማለት ነው። ስለዚህ እንደዛ አድርገን ነው የምንሰራው። ለምሳሌ ለሁለት ሰው ከተፈለገ ለሁለት ሰው መድገም የፈለገ ሰው ደግሞ 4 ብርጭቆ አድርጎ ወይም ደግሞ አንዳንድ ይበቃናል ከተባለ አንዳንድ ብርጭቆ ወይም አንዳንድ ኩባያ እንዲደርስ ተደርጎ ነው መሰራት ያለበት እና ይሄንን ነው ማስገነዝባችሁ። እንግዲህ ዛሬ ሰዓት ይዛለሁ፣ ነገ 24 ሰዓት ላይ እንገናኛለን ማለት ነው እና ንጹህና ደረቅ ቦታ ክድና አድርጋችሁ ታስቀምጣላችሁ። ወሳኝነቱ ምንድነው? የኩፍ ለማለት ቶሎ አንድ ያው የእርሾ ጉዳይ ነው። እንዳይበዛ ብያቸዋለሁ። ብዙ እርሾ ከተጨመረ ይበዛና የእርሾ ጣዕም ያበላሽብናል። ቀስ ብሎ ኩፍ ቢል ይሻላል እና እንደዛ መጠናችሁ እርሾውን ማድረግ ነው። እንደገና የአካባቢው ሙቀት ወይም ቤት ውስጥ ያለው ሙቀት ይወስናል። ይህንን ግምት ውስጥ እናስገባለን። ለማንኛውም ነገ በዚህ ሰዓት እንገናኛለን። እኔ ክድን ሽፍና አድርጌ ንጹህና ደረቅ ቦታ አስቀምጠዋለሁ። ደህና ቆዩኝ። ነገ በሰላም ያገናኘን። እንደምን አደራችሁ። በ24 ሰዓት ውስጥ ተገናኝተናል። ስለዚህ ወደ ስራችን እንሄዳለን። ይሄውና እዩት እስቲ። እሺ እንግዲህ ኩፍ ብሏል። ለመጀመሪያ ጊዜ በጣም ኩፍ እንዳለ እዚህ ድረስ ያው ምልክቱ ያስታውቃል ማለት ነው እና አሁን ደርሷል፣ መጠቀም እንችላለን። ከመቅዳቴ ለገበታ ከማቅረቤ በፊት ግን ይሄኛው መልኩ ጠቆር ይላል። መጥፎ ነው ማለት አይደለም፣ ግን የአቆላል ስርዓት ስላለው ነው። መልኩ እንደዚህ ጠቆር እንዳይልና መብሰሉ ግን እስከ አስፈላጊው ድረስ መብሰል እንዲችል በአሸዋ ገብሱ ቢቆላ ቆንጆ ነው የሚሆነው። ከተመቸ እንደዛ አድርጋችሁ እንድትቆሉት ነው። ገበያ ላይም ካለ ነጣ ያለውንና ቆንጆውን መርጣችሁ እንድትገዙ ብዬ ነው እና ይሄ ነው። በጣም ቆንጆ ሆኗል። አሁን እቀዳዋለሁ ማለት ነው። እንደ ኢትዮጵያ ስናየው እዚህ አሜሪካኔ ባለኝ ነው የምጠቀመው እንጂ እንደ ኢትዮጵያ አሰራር ቢሆን ድሮ በስራችን ነው። አሁን ምናልባት በላስቲክ እቃ ሊጠቀሙ ይችሉ ይሆናል እና በእንስራም ሆነ በላስቲክ እቃ ሲሆን የአስተጣጠኑ ዘዴ ይለያያል እንጂ በወይራ ይታጠናል። ስለዚህ በወይራ አጥናችሁ መስራት ትችላላችሁ ማለት ነው። ይሄ ነው። አሁን ለገበታ አቀርበዋለሁ። ለገበታ በሚቀርብበት ጊዜ ሚጥሚጣ ለብቻ ነው የሚቀርበው። እዚህ ላይ ምንም ነገር አይገባም ከጨውና ከኮረሪማው በስተቀር እና ለዚህ ነው ሚጥሚጣው ብዙ ቅመም ሊኖረው ይገባል የሚባለው ማለት ነው። እና ስለዚህ እቀዳለሁ። አሁን ለመቅዳት እንዲመቸኝ መጀመሪያ እዚህ ጋር አደርጋለሁ።
ውፍረቱን ይዩት፣ ቆንጆ ሆኗል። ከዚህም የበለጠ ለወፍር የሚል ተጠቃሚ ማወፈር ይችላል ማለት ነው። እና እንዲህ አድርገን እንቀዳለን። ይኸው ውፍረቱ ሚጥሚጣ ይጨመራል። የሚጥሚጣው ብዛትና ማነስ እንደ ተመጋቢው ፍላጎት ይሆናል። እየተቀመሰ ማስተካከል ይቻላል። ከዛ በኋላ እንደዚህ ይማሰላል እና መጠጣት ያለበት በአፍለኝነቱ ነው። ስለዚህ እንደዚህ እናደርግና ሚጥሚጣውን በደንብ አዋህዶ መጠቀም ይቻላል። እንደ ቁርስም ያገለግላል። አገራችን በአብዛኛው ይሄንን ለቁርስ ጥጥት አድርጎ የፈለገ ሰው ነው የሚወጣው እና በየቀኑ ስለሚሰራ ለአሰራርም ይመቻል። ለምሳሌ ጧት ቢሰራ ለሚቀጥለው ጧት ቁርስ ይሆናል ማለት ነው እና በዛ መልኩ መጠቀም ይቻላል። እንዲህ አድርጎ ነው ሚጥሚጣ የሚጨምረው የሚጠጣው ሰው ነው እና ሚጥሚጣና ይሄ ነው አንድ ላይ መቅረብ ያለበት። አቀራረቡ ይሄን ይመስላል። እንግዲህ የዛሬውን የሻሜታ አሰራር ጨርሻለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ ተመልካቾቼ። ተመልሼ መጥቻለሁ የረሳሁት ነገር ስላለ እሱም ምንድነው በፈረንጅ እርሾ ወይም በደረቅ እርሾ ወይም በዳቦ እርሾ ምትክ የጤፍ እርሾ ጥላውን ውሃውን ብቻ በመጠቀም መስራት ይቻላል። ይሄንን ልጠቅስላችሁ ነው። ቻው።